ሰላም ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንደምን አላችሁ እንደምን ቆያችሁኝ እግዚአብሔር ይመስገን በጣም ደና ነኝ ሁላችሁም በያላችሁበት ሰላም ጤና ፍቅር መኝላችኋለሁ በሳዶ አረቢያ ላይ የሚሰቃዩት ግዴታችን እስከሆነ ድረስ ሁላችንም ድምፅ እንሆንላቸው ላለው በኢትዮጵያ በሁሉም በማንኛውም ምክንያት ህይወታቸውን ላጡ ወገኖቻችን በሙሉ ፈጣሪ አምላክ ነፍሳቸውን በገነት ያኑርልን በኢትዮጵያ ላይ ሞት ይብቃ ሁላችንም እንዋደድ መዋደድ ይበልጣል መፋቀር ይበልጣል አንድነት ይበልጣል አንድነት ያሸንፋል መለያየት ምንም አያደረግም ማለት ነው ስለዚህ ዛሬ ይሄንን ካልኩ በኋላ መልክቴን ወደ በኋላ ላይ አስተላልፋለው ዛሬ ይጅላችሁ የመጣሁት እንግዲህ ብዙዎቻችሁ ስጠይቁኝ የነበረው ያው ሜካፕ ምናምን አልሰራም ታውቃላችሁ ብዙም አልቀባምም ቅንድቤን ወደ አይኔ አካባቢ ማስከራ ምናምን አረጋለው ግን ቅንድቤን እንዴት ነው የምትሰሪው መስኪ ቅንድቤሽ እንዴት አሳደግ የምትሉ ብዙዎሁ ጠቂቃችን ያላችሁ ስለዚህ ዛሬ የእሱም መልየላችሁ መጥቻለሁ ማለት ነው አብራችን ይቆዩ ዋነኛ የምለው ማድረግ ያለብን ነገር ምንድን ነው ያለማቋረቅ መጠቀም ሁሌ በቃ ስራይ ብለን ማለት ነው ልክ ለምሳሌ አሁን አንድ ነገር እንዲሆንልን ከፈለግን ለዛ ነገር መስራት አለብን ስለዚህ በአንድ ቀን በለቀን ወይም ደግሞ በአንድ ሳምንት ውስጥ ፀጉሬ ማደግ አለበት ወይም ደግሞ ቅድሜ ማደግ አለበት ማለት አንችልም በተከታታይ መጠቀም አለብን የሆነ ጊዜ ግን ለውጡን እናያለን ማለት ነው የዛሬ ስድስት ወር አካባቢ እስቲ ካሁን በኋላ እየተጠቀምኩ አሳያቸኋለሁ ብዬ በአብዛኛው እየተጠቀምኩት ነው አሁንም እየተጠቀምኩት ነው በጣም ለውጥ አለው ራሴ ላይ የማየው በጣም ለውጥ አለው ማለት ነው ሳታቋርጡ ከተቀባችሁት ለውጥ ታገኛል ካስተር ካስተር እና ቫዝሊን ጀምሬ እስቲ በስትክክል እንዴት እንደሚሰራ አሳያችኋለሁ ብያችሁ ነበረ ማለት ነው ቫዝሊንም ካስተርም ይሰራል በተለይ ይሄ ካስተር ካስተር ኦይል ተቃላችሁ ለቅንድብ ና ለሽፋሽፍት ይጠቀሙታል ለዛም ተብሎ ነው የተሰራው እንደምታዩት እዚጋ ለጸጉር ለሽፋሽፍትና ለቅንድብ ይላል ማለት ነው እሱን ተጠቅሜ ያለው ለውጥ ምንድን ነው ለውጡ በፊት ጸጉሪ በጣም ስስት ያለ ነበረ ጸጉሩ በደንብ ጠንካራ ሆኖ ወፍራም ሆኖ እንዲወጣ ያደረጋል እንደምታዩት ቪዲዮን አሳያችኋል እንግዲህ በአሁን ሰአት እንደምታዩት ነው ቅንድቤ ቢያንስ ቢያንስ ከሳምንት በላይ ሼፍ ሳላደርገው ሳላስተካክለው ያው ቪዲዮ እንዳሳያችሁ ብዬ እንደምታዩት በዛኛው በኩል ያው ሩቅ ና ይላ ከተወለደች ነው ይሄ ፎቶ በጣም ስስስስ ነበረ ጸጉሬ እንደገና ከለሩም በጣም ቡኒ ነበር አሁን ግን በጣም ወፋፍራም ሆኗል በጣም ለውጥ ያስታውቃል ማለት ነው እንደገና በጣም ጠንካራ ሆኗል ማለት ነው እንደምታዩ በፊት ስነካ ሁላ እጄ ላይ ሁላ አየዋለው ውልቅ ውልቅ ይላል እንደገና ከለሩ በተለይ በተለይ ደስ ያለኝ ከለሩ መለወጡ ነው እንደገና ወፍራም ጸጉር ሆኗል ጸጉሩ ወፍራም ሆኗል ማለት ነው ጸጉር ቅንድባችንን ሼፍ ሳናደረግና ሳንሰራና ስንሰራ በጣም ልዩነት አለው መልካችን ሁላ የተበላሸ ነው የሚሆነው እንደኔ እንደኔ ያው ቅንድብ ግድ ነው ለሴት ልጅ እኔ የምጠቀመው እንግዲህ ቅንድቤን ጸጉር ለማሳደግ ማስካራ መጠቀሚያ ብሩሿን እሱን ነው ከፈለጋችሁ የሚሸጥ አለ የሚሸጥ ከመግዛት ግን ይሄን አጥባችሁ መጠቀም ትችላላችሁ እንደዚች አይነት እቃ ውስጥ ከትቼ በዚህ ነው የምቀባው ቫዝሊን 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 በጣም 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 ብዙ ሰዎች ሞክረውት የሰራላቸው ስለሆነ ይሄንን ብትሞክሩት በጣም ደስ ይለኛል ይሰራል ፀጉራችንን ያፋፋዋል የቅንድባችንን ፀጉር ያፋፋዋል የማድረገው እንግዲህ ሁሌም ማታ ማታም ካስተር ከፈለጋችሁ ካስተር ቫዝሊን ከፈለጋችሁ ቫዝሊን ከሁለት አንዱ መርጣችሁ ያላችሁን ያገኛችሁትን መጠቀም ትችላላችሁ አንዳንዴ ቫዝሊን እጠቀማለሁ አንዳንዴ ካስተሩን እጠቀማለሁ ማለት ነው በዚች በብሩሹ አርጌ ብሩሽ ብርሽ ነው ማድረገው ማለት ነው በእጃችሁ መጠቀም መቀባት ትችላላችሁ ይሄ የማስካራ ቦረሻ ከሌላችሁ በእጃችሁም መጠቀም ትችላላችሁ ያው ስናበጥረው ግን በጣም ያው ጥሩ ነው ማለት ነው በዚህ ማሳች ስናደርገው እንደዚህ በጣም አሪፍ ነው አሁን ላይ ለእናንተ ብዬ ለእናንተ ለማሳየት ነው እንጂ ይሄንን አሁን እየተቀባውት አለም የእውነት ምክንያቱም ማስካር አለው አይኔ ራሱ ፊቴን ታጥቤ ነው የምቀባው አሁን ግን ለእናንተ ለማሳየት ብቻ ነው እንደዚች ትንሽ እቃ ውስጥ አርጋችሁ ሙሉ እቃውን ክትን ከማለት እና ለራሳችሁ ለአንድ ሰው ብቻ ነው የሚሆነው የሌላ ሰው አይን ወይም ደግሞ ቅንድ መንካት የለበትም ማለት ነው ቫዝሊን ቫዝሊን ደግሞ ለምትጠቀሙ እቺ ትንሽ እየዋን ብትገዙ ለቅንድባችሁና ና ለሽፋሽፍታችሁ ብቻ ማለት ነው ያው ጥሩ ስለሆነ ለአይንና ለቅንድብ ብቻ ስለሆነ ይህን ብትጠቀሙት በጣም አሪፍ ነው አንደኛ ቅንድባችሁን በጣም ወፈር ያደርገዋል ሁለተኛ ደግሞ ጸጉሩን እንዲጠነክርና እጅብ ብሎ እንዲያድግ ይረዳዋል በጣም ያጠነክረዋል ከለሩን ይለውጠዋል ስለዚህ ብትጠቀሙት በጣም አሪፍ ይመስለኛል እንደዚህ አድርጌ ነው እማድረው እንግዲህ ሌላው ደግሞ እንዴት ነው የማስተካክለው እችኛዋ እንግዲህ ማሽን አለችኝ ግን ይሄኛው ደግሞ ቅርጽ ለማስያዝ አይመችም አንዳንዶቻችሁ ለቅንደባችሁ የምጠቀሙ ልትኖሩ ትችላላችሁ መንቀያ አለ መንቀያውም ብዙ አይስማማኝም ወይም ደግሞ አሁን እንደምጠቀምበት አልሆነልኝም የሚስማማኝ ይሄ ነው እንግዲህ የምጠቀመው ምላጭ ነው የሚስማማኝም እሱ ነው ጸጉርንም ለማሳደግ በጣም ተስማምቶኛል ይህንን የምወስደው ያው አልገዛቸውም የት እንደሚሸጡ አላቅም ቤን ያው የውበት ማሰልጠኛ ስለተማረ ከሱ ላይ ነው ወስደው እስራ ስለጠየቃችሁኝ ይሄ ብትገዙ በጣም አሪፍ ነው ይሄ ማበጠሪያ ያለውን ማለት ነው እና ቡኒውን ከለር ከመላጨቴ በፊት ሼፍ ከማድረገ በፊት ይሄንን ጸጉሬን በደንብ ብጥር አደርገዋለሁ ማለት ነው እንግዲህ እስካሁን ድረስ እንደዚህ እያሳደኩት ለእናንተ ለማሳየት ነው ማለት ነው በየጊዜው ትንሽ ወጣ ወጣ ሲል ነው ከስር የምቆርጦ ማለት ነው ምላጩ ለምንድን ነው የረዳኝ በጣም በቅርጽ እንዲሄድ ይረዳኛል ማለት ነው የሄደልኝም ከሱ ጋር ነው ለምን ለምንደሆን አላቅም እንደምታዩት ጸጉር የለኝም የምለው ቦታ ላይ ሁላ ጸጉሩ በጣም እንግዲህ ኩላል ተቀባሁት ምን አላልኩት እንግዲህ እንደምታዩት እጅብ ብሏል ወይም ደግሞ ያስታውቃል ከለሩ የቅንድ ቤ ጸጉር ራሱ ከለሩ ያስታውቃል ማለት ነው በፊት በጣም ቡኒ ነበረ ከዛ በዚህ በኩል ያለውንም ሼቭ አረገዋለው ሼቭ ለማድረግና ካሜራ ለመቅረጽ ምንም አልተመቸኝም ነበረ በጣም ቅጥና አድርጌ አደለም ሼቭ ማድረገው እንደምታዩት ነው እንግዲህ እዛ ጋር የወጣጣውን ትንሽ አስተካክለዋለው እውነት ለመናገር ቅንድባችንን ስናስተካክለውና ሳናስተካክለው ፊዛችን በጣም ይለያያል ከዛም ከመሀል ያለውን መሀል ላይ በደንብ ጽድት አደርገዋለሁ ማለት ነው ከዛ ደግሞ ከላይ ላይ ከላዩ በጣም ቅርጽ አልሰጠውም ከላዩ ግን ከላዩ ላይ ያዳደገ ነገር ካለ እሱን ትንሽ ሼቭ አድርገዋለሁ ማለት ነው እንግዲህ እንደዚች ነው ማደርጋት በጣም አላቀት ነው የምቀባው ይሄ የብሩሹን ፓውደሩን ነው ፓውደሩ ነው ብዙዎቻችሁ ውስጥ ጠይቁኛላችሁ የምቀባው ይሄ የፓውደሩ ነው ምክንያቱም በጣም ናቹራል ነው የሚመስለው ቆዳችሁን ያን ጸጉራችንን በዛ ያደርገዋል እንጂ የሆነ ኩል የተኳልን አይመስልም ስለዚህ በዚች በመቀቢያዋ አርጌ ፓውደሩን ነው የምቀባው ማለት ነው የስራ ስንኩል መቀባት እንችላለን የስራ ሱንኩል አሳይቻቸዋለሁ ይሄ እንግዲህ ልዩነቱ ይሄን ይመስላል ያኛው የቅንድቡ ያስታውቃል በዚችኛዋ ሜካፕ ብዙ እንትን ስለማልል እንደዚህ አይነቶች ስገዛ ቡኒውን ለቅንድብ ያደርገዋለሁ እንደዛ መጠቀም ትችላላችሁ ያለበለዚያ ደግሞ ቅድም ያሳየዋችሁን ትንሿን ለቅንድብ ብቻ ተብላ የምትሸጠውን መጠቀም ትችላላችሁ እችኛዋን ማለት ነው ቅድም ያሳየዋችሁ ሜካፑ ላይ ያለውም ጠቆር ያለ ቡኒ ከለሩን እሱን መጠቀም እንችላለን ምክንያቱም ይሄንን ፓውደሩን ልዩነቱ ያየውበት ምንድን ነው የሆነ ጸጉራችን ነው የሚመስለው ራሱ ማለት ነው በዛ ያለ ነው የሚያደርገው እንደምታዩት የሆነ ኩል የተቀባ አይመስልም የሆነ ቅንድባችሁ ብዙ ነው የሚያስመስለው ስለዚህ ቅንድ ቤን ስቀባ እንደዚህ ነው ማረገው ያን ያህል በጣም በትንሹ ትን ጥዬ ነው የሚበቀው ትንሽ ዬ ካደረጋችሁበት በጣም ጸጉሩ ጠቆር ያለና ምንድ ነው ብዙ ያስመስለዋል እንጂ ኩል የተቀባችሁ እንኳን አይመስልም ማለት ነው ራሳችሁ ቅንድባችሁ ነው የሚመስለው ምክንያቱም ጸጉሩን ነው የሚያጠቁረው እንግዲህ እንደዚህ ይመስላል ያው ሜካፕ አስተማሪ አይደለሁም እኔ የማረገውን ስለጠየቃችሁኝ እኔ የማረገውን ነው ማሳያችሁ በጣም ፐርፌክት ባይሆንም ቤቴ ራሴ በራሴ እንደዚህ ነው የምሰራው እንደምታዩት ጸጉሩን ታዩታላችሁ በጣም ስለዚህ ስለዚህ ሁሌ መስኪ ቅዱሽ ምንድነው የምትቀቢለው የምትሉኝ አሁን የምቀባው ፓውደሩ ነው በፊት ስራሶቹን እንኳን እቀባቸው ነበር ግን ቡኒውን ብትቀቡ እንደኔ እንደኔ በጣም አሪፍ ነው ከጥቁሩ ቡኒው የራሳችን ይመስላል ማለት ነው እና ከዛም ላይ ማማራጭ አላችሁ ከዚህ ላይ ሜካፕ አሁን ትንሿ ሜካፕ እንደዚች ካላችሁ ግ ላይ ሚያለው መቀባት ትችላላችሁ እስራሱ ደግሞ ኩሉ ይሄኛው ነው እስከ ማበጠሪያው የሚሸጠው እንግዲህ ልዩነቱን ታዩታላችሁ ጸጉራችንን ቅንድባችንን ስንሰራውእና ሳንሰራው ልዩነቱ ታዩታላችሁ ፊታችን ላይ ራሱ በጣም ልዩነት አለው ማለት ነው ስለተከታተላችሁኝ በጣም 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 አመሰግናለሁ ስለ ሁሉም ነገር እግዚአብሔር ያክብርልኝ ስለምሰጡኝ አስተያየት ስለምሰጡኝ ማበረታቻ በሙሉ እግዚአብሔር ያክብርልኝ በጣም አመሰግናችኋለሁ በጣም ወዳችኋለሁ በሚቀጥለው ቪዲዮ እስከምንገናኝ